He projects Bridge for Participation in Lualan, Global Research Network for Parliament and People, Grant Seton, Minsara Project, no? Bridging Research and Innovation for Enhanced Participation, no? The participation enhanced the focus area of the project, no? This is the bridge project. The agricultural is the good leverage, but the other side, we see on it, but the cat eye too, we have to Project two, Kadisaba University, by Salam Nad and Natakwam, Red Dot Professor, by Dr. Mercy Fakadu, yet not Marinet, by Betesabai, Creative Media Communication Sastavarinet, and Dihun, by Fitsumbirhan, Araya, yeah, web development, Astavarinet is a gajan. Projectu hunet akalochin yaganagnal parliamentaryanochin ya tokkash mikir bet abalochin ka Addis Ababa University tamariyoch gar inessu constituentsachon bemokkel malatno hunetun akalatoch yaganagnal hunetunum inaganagnibet platform website no ihe researchachin andu akal no malatno lelaw bezi research soft workshopoch kaydalu andenya workshop projectu min endehone minnastawobekbet websiteun minnastawobekbet na website to let feedback on the but no, but in your workshop, feedback on the best personal pilots get a website to manage no, so staying out of more, yagging in a chum negaroch, Tamarna chum negaroch, let's lay you by the shakarat, minna kafel personal. Zaria Regno, website to parliament, so which must talk no, website to date Matacamandala Pacho, website to. Permanent manga at the Kamandal Pachona, but the Kalesla website to at the Kakama as I internatural. Such as a home can assume feedback that the Kabilan website to Yabelet and Mashashal can assume yet a live feedback which the Kabilan. Parliamentary and Ruchin, co website to Kakama's talk with Amari, constituency at Chogar and Daganamu, Lubachoch Grosh, minimum in the Honu and Dinagrun. የተለያዩ መንገዶችን ተጠቅመን ጥያቄዎችን ጠይቃቸው ነበር በጣም ከተጠቀሱት ችግሮች መካከል እርቀት አለበት ፓርላመንታሪያኖች የተመረጡበት ቦታ ላይ ኦፊስ አለመኖሩ አለበት እና እነኚህን ችግሮች ደግሞ ምን ሊሸፍን ይችላል ምንድነው መፍትሄ ሊሆን የሚችለው ብለን ጠይቀናቸዋል የተለያዩ መፍትሄዎችን ሰጥተውናል አንዱ የሰጡን መፍትሄ ደግሞ ኦንላይን ፕላትፎርሞች መልስ ሊሆኑ እንደሚችሉ ነው ስለዚህ ብሪጅ ፎር ፓርቲሲፔሽን እንዴት ስራ ላይ ሊሆን እንደሚችል እነሱም እኛም ማየት ይችላል ማለት ነው በዚህ ወርክሾፕ Session ላይ የነበረን ተሳትፎ እንግዲህ ያው ችግሮችን በማንሳት እንደያ ከያካባቢያችን ባህሪ ተሳታፊዎቹ ከተለያየ የህብረተሰብ ክፍል የተወከልን ነን አንዳንዶቻችን ጥሩ ፋሲሊቲ ያለበት ለኮሙኒኬሽን ብዙ ማይቸገሩ ሰዎች አሉ ተሳትፎ ውስጥ አክቹአሊ ሌሎቻችን ደግሞ ተመሳሳይ ፕሮብለም ውስጥ ካለ ህብረተሰብ የመሰረተ ልማት ችግር ካለበት አካባቢ የተወከልን ነን ስለዚህ እነዛን ችግሮች ለማንሳት ሞክረናል በዝርዝር አንስተናል ከመጣውበት ጊዜ ጀምሮ የዚህ የብሪጅ አላማ ተገልጾልኝ አላማውም በምክር ቤት ውስጥ የህብረተሰቡ ተሳትፎ ምን መምሰል አለበት ህብረተሰቡ ህግ በሚወጣበት ጊዜ ከረቂቁ ጀምሮ ህብረተሰቡ ይሄ ህግ ቢወጣ ይጠቅመኛል ይሄ ችግር አለው ይሄ ተስማሚ ነው ይሄና ለስማማን ብሎ በራሱ እይታና ግንዛቤ በሚወጡ ህጎች ላይ የራሱ ተሳትፎ እንዲያደርግ የተሳትፎ ዋናው አላማ ወደፊት በምክር ቤቱና በህብረተሰቡ መካከል ያለው ግንኙነት እንዴት ይጠናከራል ተሳትፎ እንዴት ምን መሆን አለበት ምን መልክ መያዝ አለበት ምን አይነት ችግሮች ነው ያሉት እስካሁን ያለው ተሞክሮ ምንድነው ይሄንን በወረቀት ላይ ያሉ የህብረተሰቡ ተሳታፊነት እና ተጠቃሚነት የሚባሉ በህግ ወይም በአሰራር የተቀመጡ ነገሮች ታች መሬት ላይ ህብረተሰቡ እንዴት እየተጠቀመባቸው ነው እንደ ምክር ቤትም እስካሁን የምክር ቤት አባላት እኔም የቆን ኮሚቴ አባል እንደሆነ መጠን በምንሰራቸው ስራዎች በበቂ ሁኔታ በተገቢው መንገድ ከታች እስከ ላይ ያለው የህብረተሰብ ክፍል ተሳትፎ እያደረገበት ነው የሚል እምነት የለንም። ህብረተሰቡ ቀጥተኛ ተሳታፊ እንዳይሆን ያደረጉት እና የምክር ቤቱ ዴይሊ እንቅስቃሴ እንዳይከታተል የሚያደርጉትን እንቅፋቶች በሙሉ የተመለከትንበት ያነሳንበት ሁኔታ ነበር የነበረው። እኔም በግል እንደ አይነት ሀሳብ ቻንስ ቻለሁ ህጎች ሲወጡ
አሳታፊ ነው ሲባል ህብረተሰቡን አሳታፊ አረጋ ሲባል ግንዛቤ ግድ ያስፈልጋል ነው ከረቂቁ ከደንቡ አለቂቁ ጀምሮ ካዋጅ ረቂቁ ጀምሮ ህብረተሰቡ አሳታፊ መሆን ያለበት እሱ የግንዛቤ ጥረት እንዳለ ነው የተማር ማለት ነው። ህዝቡ የሚጠይቀው ጥያቄ አለ አሁን የተሻለ የሚጠይቅ አስተሳሰብ ተፈጥሯል በህዝቡ ውስጥ ከጠየቀው በኋላ ደግሞ የሚጠይቀው ጥያቄ ወቅቱ እንዲመለስ መስቻል አለብን የሚሉትን ነገሮች ነው እያየን ያለነው ከዛ ውጭ ሁሌም ሄደን የምናመጣው ጥያቄ መልስ ካላገኘ ያን ያክል ህዝቡ በመረጠው ተመራጭ ላይ እምነት ሊያሳድር አይችልም የሚሉትን ነገሮች አይተናል። ዳይቱ ላይ ምክር ቤቱ እያደረገው ያለውን ነገር እየተከታተለው ነው ብሎ ማሰብ አይቻልም። በተወሰኑ ሚዲያ በሬዲዮ እና በቴሌቪዥን በተቆራረጠ አኳኋን የምንመለከትበት ሁኔታ አለ። በኮሚኒኬሽን በኩል ያሉ ዋና ዋና ችግሮች ምንድን ነው ተብሎ እንድንለይ ተደርገናል። ስፔሻሊ በርካታ ችግሮች ሁሉም እንደየአካባቢው ችግሮቹ ተለይቷል። የለየናቸውን ችግሮች ደግሞ ራንክ አድርገናቸዋል። በደረጃ እንዲቀመጥና የትኛው ችግር ነው በዋናነት ከህዝቡና ከተመረጠ ወይ ደግሞ ከኛ መሃል ያለው ጋፕ ተብሎ የሚነሳው የትኛው እንደሆነ ኦርደር አድርገናል። በዚህ መሰረት ትልቁና ዋናው ችግር አንዱ ብለን የለየነው የኢንፍራስትራክቸር ጉዳይ ነው። የኢንፍራስትራክቸር ጉዳይ ስንል አንዱ የኢንተርኔት አክሰስቢሊቲ የቴሌቪዥን አክሰስቢሊቲ እንዲሁም የመንገድ ስፔሻሊ ከህዝብ ጋር ለማገናኘት የምንጠቀምበት የመንገድ ሁኔታ በጣም አሳሳቢ መሆኑን አስቀምጠናል። እሱም በዋናነት ያው ችግር ነው ብለን ለይተናል። ምክር ቤቱ ከዚህ አቋያ ሊወስዳቸው የሚገቡ ሜጀሮች ይኖራሉ። ምን ምን መፍትሄዎች ሊኖሩ ይገባል? በቀጣዩ ጊዜያት የሚለውን ይህን በጥናት ለይቶ ለምክር ቤቱ በጠቃሚ ዶክመንትነትም ሰሚት ለማድረግ ታስቡ የተካሄደ ያለ መድረክ ነው። በዛ መሰረት ደግሞ ይህንን ለሙከራ ለፓይለት ፕሮጀክት የምክር ቤት አባላት የተወሰነ ተመርጠው ከተማሪዎችም የተወሰኑ ተማሪዎች ተመርጠው በዚህ ቴክኖሎጂን በመጠቀም እንዴት ኮሚኒኬት ማድረግ እንዴት ጥያቄዎችን ዲቨሎፕ ማድረግ እንደሚቻል በነዛ ጥያቄዎች ሀሳቦች እንዴት መንሸራሸር እንደሚችሉ በእነዚህ ተማሪዎችና በእኛ በተወሰነ የምክር ቤት አባላት ላይ ሙከራ ከተደረገ በኋላ ወደ ታች ህብረተሰቡ ደግሞ ይሄ ቴክኖሎጂ አድጎ ህብረተሰቡ ድረስ ደርሶ ህብረተሰቡ በእያንዳንዱ ጉዳይ ላይ የራሱን ሀሳብ እየሰጠ ትክክለኛ ሆኖ አብዛኛው ህዝብ ያመነበትና ትክክለኛ የሆነው ሀሳብ ወደ ውሳኔ እየመጣ ሀገራችን በተማሪዎች ስነ ምግባር በወጣቶች ስነ ምግባርም በምንፈልገው ደረጃና አቅጣጫ ለመሄድ ኮሚኒኬሽን ዋና መሰረታዊ ጉዳይ ስለሆነ ይህንን የግንኙነት ወይም የኮሚኒኬሽን ክህሎት አቅምና ብቃት ለማሳደግ የተጀመረ ነው። መጀመሪያ ባዘጋጀነው ፕላትፎርም ላይ በአስሩ የፓርላማ አባላትና ወደ 50 የሚሆኑ ተማሪዎች መሀል የነበረው ተሳትፎ ለፕላትፎርሙ ቀጣይነት በጣም ተስፋ ሰጪ ሆኖ ነበር ያገኘ ነው። ከተወሰኑ ፕሮጀክቱ ከመረጣቸው ሰዎች ጋር ኮሚኒኬት ስናደርግ ቆይተናል። ክረምቱን ማለት ነው። የተለያዩ ሀሳቦች እንጽፋለን፣ እኛም እንልካለን፣ እነሱም ይልካሉ። በዛ ሀሳብ ላይ በዛ በተጻፈ ጽሁፍ ላይ የመሰለንን እንደ ህዝብ ተመራጭነታችን መልእክቶችን ስንለዋወቅ ቆይተናል። በተሳታፊዎች በኩል ይነሱ የነበሩ ጥያቄዎችን እና ሀሳቦችን እንዲሁም በፓርላማ አባላት በኩል ይመለሱ የነበሩ መልሶችን ስናይ በሁለቱ መካከል ምን ያህል ከፍተኛ የመነጋገር ፍላጎት እንደነበረ አሳይቶናል። በዋናነት ማለት ነው ከህዝብ ተወካዮች ምክር ቤት አባላት ጋር እንዲህ በቀላሉ በዚህ ቀለል ባለ ፕላትፎርም እነሱ ማግኘት ከመቻሌ ተጠቃሚ እያስባለ ዋን ኦን ዋን ዲስካሽን አይደለም ከፓርላመንታሪዎች ጋር ከተለያዩ አካላት ጋር ማድረግ የምንችልበት ሁኔታ አልነበረም። አይደለም እንደ አንድ ግለሰብ እንደ አንድ ተማሪም ያ ኢትዮጵያ ውስጥ የሚታሰብ አልነበረም። የብሪጅ ፕላትፎርም በተለይ ደግሞ ተማሪዎችንና ቀጥታ ከፓርላመንታሪያን ጋር ቀጥተኛ የሆነ ግንኙነት የሌላቸውን ሰዎች በማገናኘት መስኩ የራሱን የሆነ ከፍተኛ ሚና ይጫወታል ብዬ አምናለሁ። በህብረተሰቡ ዘንድና በፓርላመንታሪው መካከል የተፈጠረውን ክፍተት ያጠባል፣ በትክክልም ደግሞ አድርጎታል። ከዚህ በፊት የነበረው የመረጃ መለዋወጫ መንገድ ትንሽ ኋላ ቀር ስለነበረ ጊዜያትን የሚወስድ እንዲሁም ደግሞ ኮሜንትንና ቶሎ የመወያየቱ ነገር ስላልነበረ ብሪጅ ይህን ነገር ይቀርፋል ብዬ አስባለሁ። በተለይ በኢትዮጵያ አሁን ካለው ነባራዊ ሁኔታ ጋርም በማያያዝ የዲሞክራሲ ስርዓት ግንባታውን በተሻለ ሁኔታ ወደፊት እንዲጓዝ ከማድረግ አንጻር
ብሪጅ ፕላትፎርም ትልቅ አስተዋጽኦ ያበረክታል ብዬ ነው የማምነው። ሰፊ የህዝብ ተሳትፎ ልንል የምንችለው ያ ህብረተሰቡ የራሱን ሀሳብ በቀላሉ መድረስ የሚገባን ቦታ ሲያደርስ ነው። ያን ነገር ለመስራት ብሪጅ የተሻለ ፖቴንሻል እንዳለው ይረዳሉኝ። ለተወከለኝ ወይም ደግሞ ለኔ እንደራሴ ሀሳቤን ወይም ጥያቄን አደርሳለሁ በፕላትፎርሙ አማካኝነት፣ እዛው ላይ ደግሞ የሱን መልስ አገኛለሁ ማለት ነው። እኔ ተሳስቼ ከሆነ ታረማለሁ። በነገሮች ላይ ደግሞ ስህተት ካለ ከተወካዮቻችን ወይም ከኛ እንደራሴዎች መልሳችንን እናገኛለን ማለት ነው። ስለዚህ ይህ ሁሉ ነገር የሚሆነው በብሪጅ ቤታችን ቁጭ ብለን መስሪያ ቤት እንግልት ሳይደርስብን አለቃው አሉ የሉም ሳይባል ካለቃውም ጋር ግዚዮን ሳንፈች እሱን በሞባይሉ እኛም በሞባይላችን ኮሙኒኬት ማድረግ የምንችልበት ኢዚ የሆነ ፕላትፎርም ነው። ይሁንና ከዚህ የበለጠ የብሪጅ ፕላትፎርም የተፈለገውን ግንኙነት እንዲያመጣ ከፌስቡክ እና ከመሳሰሉት የማህበራዊ ሚዲያ መድረኮች እንዲለይ ባየነው መሰረት አንዳንድ ፊቸሮችን ቀንሰን አንዳንድ ደግሞ አዳዲስ ፊቸሮችን ጨምረን ለማሻሻል ሞክረናል። በዚህ መሰረት ብሪጅ ውስጡ በዋናነት የሚሰራበት መንገድ የሚከተለው ነው። የብሪጅ ተጠቃሚዎች ለሁለት ይከፈላሉ፣ የፓርላማ አባላትና የሀገሪቱ ዜጎች። ለተጠያቂነት እንዲያመች እንዲሁም የህዝብ ተወካዮችን ጥያቄ የመጠየቅ መብት ያላቸው ዜጎች ብቻ ስለሆኑ እያንዳንዱ ዜጋ ብሪጅ ላይ የሚመዘገበው ህጋዊ መታወቂያውን ዋቢ በማድረግ ይሆናል። የህዝብ ተወካዮች እያንዳንዳቸው በፕላትፎርሙ ላይ ስለ እነሱ መረጃ የሚገልጽ የፕሮፋይል ፔጅ እንዲሁም ሁሉንም በቀላሉ የሚያሳይ መምረጫ ሰሌዳ ይኖራል። ተጠቃሚዎች በሳምንት በቁጥር የተወሰኑ ጥያቄዎችን ለፈለጉት የህዝብ ተወካይ ወይም ተወካዮች መርጠው ይጠይቃሉ። በሳምንት ውስጥ ብዙ ጥያቄዎች ሊጠየቁ እንደሚችሉ ግልጽ ነው እና ሁሉንም ጥያቄዎች ለመመለስ መሞከር በህዝብ ተወካዮች ላይ የሚፈጥረው ጫና በጣም ከፍተኛ ነው። ስለዚህ የትኛው ጥያቄ አንገብጋቢና በእውነት የህዝብ ጥያቄ ነው የሚለውን ለመለየት እንዲያስችል እያንዳንዱ ጥያቄ ድምፁ እንዲጎላ ለማድረግ ድምፁን አጉላ ወይም ሜክ ላውደር የሚል መምረጫ ይኖረዋል። ዜጎች ይህ ጥያቄ የኔም ጥያቄ ነው የሚሉትን ያጎሉታል ማለት ነው። በዛም መሰረት በየሳምንቱ ጎልተው የወጡትን ጥያቄዎች ለሚመለከታቸው የተጠየቁ የፓርላማ አባላት ብቻ እንዲመለሱ ፕላትፎርሙ ያቀርብላቸዋል ማለት ነው። በብሪጅ ላይ የተመለሱና ያልተመለሱ ጥያቄዎችን በተለያየ መንገድ ይቀርባሉ። ጥያቄዎች ከተመለሱም በኋላ ፎሎው አፕ ወይም ተከታይ ጥያቄ ለመጨመር የሚያስችል ምርጫ ይኖራል። በፕላትፎርሙ ላይ የሚገኙ የህዝብ ተወካዮች ምላሽ የመስጠት ልምድ መሰረት የተለያየ ተሳትፎ ደረጃ ነጥብ ይሰጣቸዋል። ከዚህ ባለፈ ግን በጥናታችን ሂደት የህዝብ ተወካዮች ለህዝቡ የተለያዩ መልእክቶችን እና ማስታወቂያዎችን እንዲሁም የምርጫ ጥያቄዎችን ወይም ፖልስ ማዘጋጀት እንደሚፈልጉ ተረድተናል። በአሁኑ ሰዓት ለጊዜው ይሆናል ያለውን ያህል የተሰራ ቢሆን ከተለያዩ አካላት የተሰጡንን ገንቢ አስተያየቶች በሂደት መካተት እንዳለባቸው ተገንዝበናል። ብሪጅ ፕሮጀክት አሁን ሀገራችን ላለችበት በጣም አስቸጋሪ ሁኔታ የራሱን አዎንታዊ የሆነ አስተዋጽኦ ያበረክታል ብዬ አስባለሁ። ምክንያቱም አሁን ሀገራችን በለውጥ ውስጥ ነው ያለችው። ለውጥ ደግሞ ሁሉም በአንድ ጊዜ የሚቀበለውና ተቀብሎት የሚያስኬደው አይደለም። ለውጡን ወደኋላ የሚቀለብሱ አካላት አሉ። ለውጡን ደግሞ ተቀብለው ወደፊት የሚያራምዱ አሉ። በመካከል ህዝብ ደግሞ አለ፣ አብዛኛው ህዝብ። ስለዚህ ጠቃሚ የሆኑ ነገሮችን ለህብረተሰቡ፣ እኛን ለመረጠን ህዝብ ለማስተላለፍ ግልጽ ባልሆነ ጉዳይ ላይ መረጃ በሌላቸው ነገሮች ላይ የሀገሪቱን ሰላም ለማናጋት ወይም ደግሞ ለሰላም ለዲሞክራሲያችን የማይበጁ ነገሮችን ለሚያሰራጩ ወይም ደግሞ ወደዛ ድርጊት ውስጥ እንዲሳተፉ ለሚያደርጉ አካላትም ትክክለኛ መስመሩን ለማስያዝ ግልጽነት ለመፍጠር ይሄ ብሪጅ ጠቃሚ ነው ብዬ አስባለሁ። ይሄ ብሪጅ በጣም ሰፊ ጥቅም አለው ብለን የምንወስደው አንደኛው ተደራሽ ነው የሚሆነው። አሁን እየሆኑ ያሉ ነገሮችን እያየን ያለ ነው። እነዚህ ነገሮች ለምሳሌ በሀገሪቱ አንዳንድ አካባቢዎች የሚፈጠሩ ግጭቶችን እዚህ መምጣት የማይችል ሰው ማህበረሰብ በቀጥታ ከኮንታክት አድርጎን ከመራጩ ከወከለው ህዝብ ጋር ከወከለው ማህበረሰብ ጋር በቀላሉ ተገናኝቶ ችግሮቹን የመፍታት የሚያስፈልገው ድጋፍ የሚያስፈልግ ከሆነ እነዚህ ድጋፎች በአግባቡ እንዲቀርቡለት የማድረግ ቴንደንሲ ያለው የህዝቦች ተሳትፎ የህዝቦች መረጃ የማግኘት መብት አሁን በጀመርነው እና በሌሎችም
አማራጮች ህብረተሰቡ ትክክለኛ መረጃ ያገኘ የራሱን ሰላም እንዲጠብቅና ለማቱን እንዲሰራ የሚያደርግ በመሆኑ ይሄ እንደ አንድ መነሻ ፕሮጀክት ጥሩ ነው ብዬ አስባለሁ። በሀገራችን ላይ የተፈጠሩ ዌብሳይቶች አሉ፣ እንደ ፌስቡክ እንደ ትዊተር የተለያዩ አሉ። ብሪጅ ከዚህ ለየት ይላል። እኛም ጥንቃቄ መደረግ ያለበት ሶሻል ሚዲያ ላይ ወይ ፌስቡክ ላይ ሰው ሁሉም እንደ ጋዜጠኛ አክት የሚያደርግበት ሲስተም ነው። ግን ብሪጅ ከዚህ አሁን ሰሞኑን የባየነው ሁኔታ ማኔጀብል በሆነ መንገድ ሁሉም ሰው ኃላፊነቱን በሚወስድ መንገድ ሊሳተፍ የሚችልበት መሆኑን አይተናል። አንደኛ ሰው ልጅ በተፈጥሮ ሐሳቡን የመግለጽ ፍላጎት አለው፣ የመደመጥ ፍላጎት አለው። እንዲሁም በሀገራችን ህግ መሰረት ሰው ሐሳቡን የመግለጽ ነጻነት አለው። ከዚህ አንጻር ብሪጅ ምንድነው የሚያመቻቸው? ሁሉም ኃላፊነቱን በሚወስድ ልክ ሁሉም የመሰለውን በአግባቡ የራሱ ሐሳብ እንዲገልጽ ያመቻቻል። ከፌስቡክ ሊዩም ያረጋው ቀደም እንዳልነው ኃላፊነቱን በሚወስድ መንገድ ነው ሁሉም ሪአክት የሚያረጋው። ይሄ መቀጠል አለበት። እያንዳንዱ ሰው የየራሱ እይታ ሊኖረው ይችላል። ሰው በራሱ ሐሳብ ነው የሚመራው። ስለዚህ ነባራዊ ሁኔታውን የሀገሪቱን ነባራዊ ሁኔታ መነሻ በማድረግ ሊጽፈው የሚፈልገው አስተያየት ሊሰጥ የሚፈልገው የፓርላማው እንደ ፓርላማ ተወካዮች ምክር ቤት እንደ ህዝብ ወኪል ተቋምነቱ ሮል እና ሚናውን ሊወጣ የሚችልባቸው ነገሮች ሊኖሩ ይችላሉ። ስለዚህ እነዛ ነገሮች ሰፋ ባለ መንገድ ፓብሊኩ ሊሳተፍ የሚችልበትንና የፓርላማ አባላትም የመሰላቸውን ተቋሙ እንደ ተቋም አባላት እንደ አባላት የህዝባቸውን የሀገራቸውን ፍላጎትና ጥቅም ለማስከበር የሚያስችሉ አስተያየትና ሀሳቦችን ለመስጠት የሚያስችላቸውን ሲስተም ክሬት ማድረግ መቻል አለበት ብዬ አስባለሁ። ያ ከሆነ ጥሩ የሀሳብ ዲያሎግ ይፈጠራል፣ መግባባት ይፈጠራል። አንደኛውን ሀሳብ ሌላኛው ቢነቅፍ ከፓብሊክ አይን ከህዝብ አይን ከሀገር ጥቅም አኳያ ከሆነ በተለይ እጅግ በጣም ጠቃሚ ነው የሚሆነው እና በዚህ የተቃኘ ስራ ቢሰራ ጠቀሜታ ይኖረዋል ፕሮጀክቱ ብዬ አስባለሁ። እና ወደፊት ደግሞ ከብሪጅ ፕላትፎርም ኤክስፔክት የማደርገው ምንድን ነው? ሁሉም መላው ሀገሪቷ ማህበረሰቡ ሁሉ ህዝቡ ተጠቅሞ ያለውን ጥያቄ እየጠየቀ ምላሽ እያገኘበት ነገሮችን የሚያስተካክልበትና ለውጥ የሚመጣበት እንዲሆን እመኛለሁ። ይሆናልም ብዬ አስባለሁ። ምክንያቱም አሁን ባለንበት ከቀጠልን ፕላትፎርሙ በጣም ጥሩ ነው። እንደዚህ አይነት መድረክም አይገኝም። ሶ ሆፕፉሊ እንግዲህ በዚህ ለውጥ እናያለን ብዬ አስባለሁ።